ትኩረቱን ሀገራዊ ወቅታዊ ጉዳዮች ላይ በማድረግ በሆሳና ከተማ በተካሄደው ህዝባዊ ውይይት ላይ በሀገረ መንግስት ግንባታ ውስጥ በዜጎች መካከል ጠንካራ ብሔራዊ መግባባት መፍጠር እንደሚገባ ተመላክቷል። በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አብዲዋስ አብዱላሂ እንደተናገሩት እንደ ሀገር እየተከናወኑ ያሉ የልማትና የዴሞክራሲ ግንባታ ተግባራት ተስፋ ሰጪ ናቸው። ይህን ለማጠናከርና ሀገርን ከፍ ለማድረግ ባለፉት 4 ዓመታት መንግስት ወደ ህዝብ ወርዶ መግባባት ለመፍጠር ያደረገው ጥረት የተሳካ መሆኑን ገልጸዋል። የሀገርን ከፍታ ለማዝናት ህዝብና መንግስት በተቀናጀ አግባብ ተናቦ መስራት እንዳለባቸው ዶክተር አብዲዋስ አመልክተዋል። ህብረተሰቡ ይሄ ነገር ይፈታልኝ፣ እነዚህ ጉዳዮች አሉ የሚለውን መንግስት ሰምቶ ጆሮውን ከፍ አድርጎ እነዛን ጉዳዮችን በኋላ ዲሲሽን ሜኪንግ ላይ በተለይ ለሀገር ግንባታ፣ ለሀገር ሰላም፣ ለሀገር ልማት ከህዝቡ ሰምቶ እነዛን የሰማቸው ወደ ስራ የሚተገብርበት መንገዶች ብዙ መሆናቸው እናንተም ታውቃላችሁ። እንግዲህ እነዚህ መድረኮች ጠቀሜታቸው መንግስትና ህዝብ አብሮ እየሄደ መሆኑን ተማምነን ጉዳዮቻችን በጋራ የምንሰራበት መድረክ መፍጠርን፣ በተለይ ደግሞ 4ቱን ዓመታት እንደ ኢትዮጵያ ጥሩ የገጠሙንን ጥሩ ተሞክሮቻችንን እንዴት ይዘን እንሂድ፣ እንዴት ከፍ እናድርጋቸው፣ ያንን ከፍታ የወጣንበትን ዝቅ ሳንል ወደ ላይ እንዴት ይዘን እንሂድ፣ ሀገር አቀፉና ክልል አቀፍ በተለይ ደግሞ ይህን ዞን ከተማ በተመለከተ መድረክ ወደ እናንተ ነው የምናመጣው። የእናንተ ግብአት ይወስናል። የብልጽግና ፓርቲ የህዝብና የውጭ ግንኙነት ዘርፍ ኃላፊ አቶ አዲሱ አረጋ በበኩላቸውም እየተካሄዱ የሚገኙ ተስፋ ሰጪ የልማትና ዲሞክራሲ ጅምር ስራዎች በጽኑ መሰረት ላይ ለማቆም በተቀናጀ መንገድ መንቀሳቀስ ይጠበቅብናል ብለዋል። እነዚህ ጅምር ተግባራት እየጠለቁ እንዲሄዱ በተቋም ግንባታ ላይ በማተኮር መንግስት እየሰራ መሆኑንና ስኬት መመዝገቡን ገልጸዋል። በኢትዮጵያ የዲሞክራሲ ስርዓት ግንባታ ጽኑ መሰረት ላይ እንዲቆም ለማድረግ የተጀመረው ጥረትም እጅግ ተስፋ ሰጪ ነው። ዲሞክራሲ የሆነ ፓርቲ ሲኖር ሲፈልግ የሚሰጥ፣ የሆነ ግለሰብ ሲኖር ሲፈልግ የሚሰጥ፣ ሳይኖር ሲቀር ደግሞ የሚነሳው ነገር እንዳይሆን እንደ ሌሎች እንዳደጉት አገራት ሁሉ ፓርቲ መጣ ፓርቲ ሄደ፣ ህዝብ ዘላለማዊ ነው ይኖራል፣ ትውልድ ከትውልድ እየተቀበለ ይህችን ሀገር ያሸጋግራል። ስለዚህ ዲሞክራሲ የሚጸናውና መሰረት የሚኖረው ተቋም ሲገነባ ስለሆነ በትልቅ ቅንነት ከህዝባችን ጋር ባደረግነው ምክክር መነሻ በማድረግ የዲሞክራሲን ስርዓት ለመገንባት ምሰሶ የሆኑ ተቋማት ላይ በማተኮር እነዚህ ተቋማት ነፃ፣ ገለልተኛና ተአማኒ በሆነ መልኩ እንዲደራጁ መደረጉ ትልቅ ለውጥ ነው። የህዝብ ጥያቄዎችን በተለያዩ የአመለካከት ዝንፈቶች በመጠምዘዙ ባለፉት ዓመታት ጉዳቶች ተፈጥረው እንደነበር የገለጹት ደግሞ የብልጽግና ፓርቲ የደቡብ ክልል ጽህፈት ቤት የፖለቲካ ርዕዮተ ዓለም ዘርፍ ኃላፊ ስንታየው ለሚካኤል ናቸው። ይህንን ለማረምና የታፈኑ ጥያቄዎች በዘላቂነት ምላሽ እንዲያገኙ ጥናት ላይ በተመሰረተ መልኩ የመመለሱ ስራ እየተካሄደ መሆኑን ተናግረዋል። በህዝቦች ይሁኝታና ፈቃድ እና ጂኦግራፊያዊ አከላለል ላይ የተመሰረተ የክልል አደረጃጀቶች ዝግ መሆን የለባቸውም፣ ነውር መባል የለባቸውም። ጥቅምና ጉዳትን ከህዝቡ ጋር አስረድቶ በመግባባት በህዝብ ይሁኝታ ነው መመለስ ያለበት የሚለውን የለውጥ መንግስት አቅጣጫ ተከትሎ ይሄ የአደራጀት ጥያቄ በጥናት ላይ ተመስርቶ ህጋዊ መሰረት እንዲኖረው ተደርጎ የዜጎችን ፈቃድና ይሁኝታን ከግምት ውስጥ አስገብቶ ውሳኔን ተከትሎ እንዲመለስ የለውጡ መንግስት በፈቀደው መሰረት ለዘመናት ታፍኖ የነበረ የአደራጀት ጥያቄ መመለስ ጀምሯል ማለት ነው። በሀገረ መንግስት ግንባታ ውስጥ ጠንካራ ብሔራዊ መግባባት ልንፈጥር እንድንችል ሀገራዊ የምክክር ኮሚሽን በማደራጀት ስራ ውስጥ መሆናችንን ከለውጡ ዋነኛ ትሩፋት በመሆን እንደሚጠቀስም በመድረኩ ተነስቷል። የውይይቱ ተሳታፊዎች የተለያዩ ጥያቄዎችን በማንሳት ምላሽ የተሰጠባቸው ሲሆን በቀጣይ በሀገራዊ ጉዳይ በቅንጅት በመንቀሳቀስ የተጀመሩ የልማትና የዴሞክራሲ ስራዎች ለማጠናከር የጋራ መግባባት ላይ ተደርሷል።